ሀዘን መግለጫ። እንደ አገው ዲሞክራሲያዊ ንቅናቄ እምነት መተከል ላይ የተፈጸመው አሰቃቂ ግድያ ተስፋፊ የአማራ ኃይሎች አቅም ካገኙ ምን ሊያደርጉ እንደሚችሉ በግልጽ ያሳየ ተግባሩ በድንገት የተከሰተ ሳይሆን በሃይማኖት አባቶቻቸው ጭምር ሲሰበክ የመጣ የአውሬነት ጫፍ ነው ብሎ እንደሚያምን የገለጸው የአገው ዲሞክራሲያዊ ንቅናቄ ይህ አውሬያዊ ተግባር በተስፋፊ የአማራ ልሂቅ የሚሽከረከረው የአማራ ክልል ስርዓተ መንግስት የወለደውና የብዙ አካላት እቅድ ውጤት እንጂ በግለሰቦች እየተፈጸመ ተራ ወንጀል አለመሆኑን በመግለጫው አመላክቷል። ፋሽስቶችና ተስፋፊ የአማራ ኃይሎች ከራሳቸው ውጪ ለሌላ ብሔር ክብር እንደሌላቸው ብቻ ሳይሆን የእኛ መበልጸግ ሌሎችን በማጥፋት ነው በሚል አጥፊ አስተሳሰብ የሚዘውራቸው መሆኑን በግላጭ ሲገልጹት የመጡት ሀሳብ ነው ያለው የአገው ዲሞክራሲያዊ ንቅናቄ የአማራ ተስፋፊ ኃይሎች መሰረታዊ ዓላማ አገርና ህዝብን መጥቀም ሳይሆን የነበረውን የህዝቦች አንድነት በመሸርሸር አማራን የሚመስል ስርዓትና ማህበራዊ ማዕቀፍ መፍጠር ነው ብሏል መግለጫው። እነሱ እንደሚያምኑት ሃይማኖተኞቹ እነሱ ኢትዮጵያን የፈጠሩት እነሱ የኢትዮጵያ ቀጣይ ህልውና የሚጸናው በእነሱ እንደሆነ ቀንና ሌሊት ባደነቆሩን አንደበታቸው የኢትዮጵያ ምሰሶ በሆነው በትግራይ ህዝብ ላይ አሰቃቂ ግፍ መፈጸማቸው የአማራ ልሂቃን ለኢትዮጵያና ለህዝቦቿ ያላቸውን አተያይ የተዛባ ከመሆኑም በላይ እነዚህ አካላት ከሰብአዊነት የወጡ መሆናቸውን በግልጽ ያሳየ ጉዳይ ሆኗል ብሏል የአገው ዲሞክራሲያዊ ንቅናቄ በመግለጫው። ይህ ክስተት ለሌሎቹ አዲስ ሊሆን ቢችልም ለዘመናት በእነዚህ አካላት ሲቃጠል ለኖረው ለአገው ህዝብ ግን አዲሱ አይደለም። ይህ ግፍ የውጭ ወራሪዎች እንኳን ያልፈጸሙት መሆኑን ስናውቅ ሁላችንም ጤነኛ አእምሮ ያለን አካላት ቆም ብለን በማሰብ በእነዚህ አጥፊ ኃይል ላይ የማያዳግም እርምጃ እንድንወስድ የሚያስገድድ ፍጻሜ ነው ብሎ እንደሚያምን የአገው ዲሞክራሲያዊ ንቅናቄ በምናብ ሲነገረን የኖረው ኢትዮጵያውያን ሰው አክባሪና ፈርሃ እግዚአብሔር ያላቸው መሆኑን ነው። ይህ ህሳቤ ትምክህተኛውና ጸረ ህዝብ የሆነው የአማራ ልሂቅንና አስተሳሰቡን እንደማይወክል መተከል ላይ የተፈጸመው አሰቃቂ ግድያ ማሳያ ነው ብሏል። እኛ ዘነጋን እንጂ እነሱማ አንዴ ጅብ በልተህ ተቀደስ፣ ሌላ ጊዜ እንደ ፍየል ጠብሰህ መብላት እያሉ ሲነግሩን የነበረ ጉዳይ ነው ብሏል አዴን። ከዚህ የምንረዳው ተስፋፊ የአማራ ልሂቅ ጊዜ ከተሰጠው የትኛውም ኃይል የማይምር በመሆኑ ሁላችንም በአንድነት በመነሳት ይህንን አጥፊ ኃይል ከናስተሳሰቡ ከምድረ ገጽ የምናጠፋበት ጊዜ አሁን ነው ብለን እናምናለን ሲል በመግለጫው አመላክቷል። በመጨረሻ በትግራይ ወገኖች ላይ የተፈጸመው አሰቃቂ ግድያ የተሰማውን ሀዘን የገለጸው የአገው ዲሞክራሲያዊ ንቅናቄ ጠላቶቻችን ሙሉ በሙሉ እስኪወገዱ ድረስ የአገው ህዝብና አዴን ከትግራይ ህዝብና መንግስት ጎን እንደሚቆም ማረጋገጥ እንወዳለን ሲል በመግለጫው አስታውቋል። የአገው ዲሞክራሲያዊ ንቅናቄ የሀዘን መግለጫ። እንደ አገው ዲሞክራሲያዊ ንቅናቄ እምነት መተከል ላይ የተፈጸመው አሰቃቂ ግድያ ተስፋፊ የአማራ ኃይሎች አቅም ካገኙ ምን ሊያደርጉ እንደሚችሉ በግልጽ ያሳየ ተግባሩ በድንገት የተከሰተ ሳይሆን በሃይማኖት አባቶቻቸው ጭምር ሲሰበክ የመጣ የአውሬነት ጫፍ ነው ብሎ እንደሚያምን የገለጸው የአገው ዲሞክራሲያዊ ንቅናቄ ይህ አውሬያዊ ተግባር በተስፋፊ የአማራ ልሂቅ የሚሽከረከረው የአማራ ክልል ስርዓተ መንግስት የወለደውና የብዙ አካላት እቅድ ውጤት እንጂ በግለሰቦች እየተፈጸመ ተራ ወንጀል አለመሆኑን በመግለጫው አመላክቷል። ፋሽስቶችና ተስፋፊ የአማራ ኃይሎች ከራሳቸው ውጪ ለሌላ ብሔር ክብር እንደሌላቸው ብቻ ሳይሆን የእኛ መበልጸግ ሌሎችን በማጥፋት ነው በሚል አጥፊ አስተሳሰብ የሚዘውራቸው መሆኑን በግላጭ ሲገልጹት የመጡት ሀሳብ ነው ያለው የአገው ዲሞክራሲያዊ ንቅናቄ የአማራ ተስፋፊ ኃይሎች መሰረታዊ ዓላማ አገርና ህዝብን መጥቀም ሳይሆን የነበረውን የህዝቦች አንድነት በመሸርሸር አማራን የሚመስል ስርዓትና ማህበራዊ ማዕቀፍ መፍጠር ነው ብሏል መግለጫው። እነሱ እንደሚያምኑት ሃይማኖተኞቹ እነሱ ኢትዮጵያን የፈጠሩት እነሱ የኢትዮጵያ ቀጣይ ህልውና የሚጸናው በእነሱ እንደሆነ ቀንና ሌሊት ባደነቆሩን አንደበታቸው የኢትዮጵያ ምሰሶ በሆነው በትግራይ ህዝብ ላይ አሰቃቂ ግፍ መፈጸማቸው የአማራ ልሂቃን ለኢትዮጵያና ለህዝቦቿ ያላቸውን አተያይ የተዛባ ከመሆኑም በላይ እነዚህ አካላት ከሰብአዊነት የወጡ መሆናቸውን በግልጽ ያሳየ ጉዳይ ሆኗል ብሏል የአገው ዲሞክራሲያዊ ንቅናቄ በመግለጫው። ይህ ክስተት ለሌሎቹ አዲስ ሊሆን ቢችልም ለዘመናት በእነዚህ አካላት ሲቃጠል ለኖረው ለአገው ህዝብ ግን አዲሱ አይደለም። ይህ ግፍ የውጭ ወራሪዎች እንኳን ያልፈጸሙት መሆኑን ስናውቅ
ሁላችንም ጤነኛ አምሮ ያለን አካላት ቆም ብለን በማሰብ በነዚህ አጥፊ ኃይል ላይ የማያዳግም እርምጃ እንድንወስድ የሚያስገድድ ፍጻሜ ነው ብሎ እንደሚያምን የአገው ዲሞክራሲያዊ ንቅናቄ በምናብ ሲነገረን የኖረው ኢትዮጵያውያን ሰው አክባሪና ፈርሃ እግዚአብሔር ያላቸው መሆኑን ነው። ይህ ሐሳቤ ትምክህተኛውና ጸረ ህዝብ የሆነው የአማራ ሊሂቅንና አስተሳሰቡን እንደማይወክል መተከል ላይ የተፈጸመው አሰቃቂ ግድያ ማሳያ ነው ብሏል። እኛ ዘነጋን እንጂ እነሱማ አንዴ ጅብ በልተህ ተቀደስ፣ ሌላ ጊዜ እንደ ፍየል ጠብሰህ መብላት እያሉ ሲነግሩን የነበረ ጉዳይ ነው ብሏል አዴን። ከዚህ የምንረዳው ተስፋፊ የአማራ ሊሂቅ ጊዜ ከተሰጠው የትኛውም ኃይል የማይምር በመሆኑ ሁላችንም በአንድነት በመነሳት ይህንን አጥፊ ኃይል ከናስተሳሰቡ ከምድረ ገጽ የምናጠፋበት ጊዜ አሁን ነው ብለን እናምናለን ሲል በመግለጫው አመላክቷል። በመጨረሻ በትግራይ ወገኖች ላይ የተፈጸመው አሰቃቂ ግድያ የተሰማውን ሐዘን የገለጸው የአገው ዲሞክራሲያዊ ንቅናቄ ጠላቶቻችን ሙሉ በሙሉ እስኪወገዱ ድረስ የአገው ህዝብና አዴን ከትግራይ ህዝብና መንግስት ጎን እንደሚቆም ማረጋገጥ እንወዳለን ሲል በመግለጫው አስታውቋል።